سكينة في الاتفاق اللي انت كلشي اللي رانا درس هذا وريت من بكري الصوبيت لم انا يرفون لكازا انت سكين دي تاس الاتفاق ما شنو يدار كشكا يرفون يرفون ستين اشكال بيتر كازا انت هارن انت ايكي جيتو كجالش تام ماني سورسا قالوا لكي ديلا ايشي انا دارنش No! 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 ሄሎ እንዴት ናችሁ? ነቢል ነኝ ናቲም አለ። ያው ዛሬ አንድ ጨዋታ ይዘንላችሁ መተናል። ተዘጋጁ ጥያቄዎች ወይ ቃላቶች ወይ አረፍተ ነገሮች ናቸው። እነሱን በመልክት ገልጾ ማወቅ ነው አይደለ? ስለዚህ ብቻዬን አይደለም የምጫወተው እሷ አጫዋች ነው። ጥያቄዎቹን ይዞ የመጣው እሱ ነው። ምርጥ ሰው ያው ዛሬው እንግዳ ማን ነው? ታዲያ ኖ እንደገና ዳንስ አዘጋጅቻለሁ መግቢያ እሺ። የዛሬው እንግዳ ቼን በጣም ተጫዋች ሳቂታ ፍልቅልቅ መቅዲ ከኔ ጋር ነው የምትጫወተው። ስለዚህ አንቺ አንድ ጥያቄ ይሰጥሻል፣ በመልክት ታሳያለሽ። በደንብ አሳይቶ የገለጸ ሽልማት አለው። እኔ ማሳይሻለሁ። ታዩት ወደ ስቱዲዮ ደርሰናል። ኢትዮጵያዊ እንደመሆነ ይመጣን እኔ የኔ ስቱዲዮ የኢትዮጵያ መሬት ነው። እኔ ዩቲዩብ ቪዲዮ ላይ ገባሽ በደንብ ካፍልሻለሁ ብለኛል። ምን እኔ ቪዲዮ ዩቲዩብ ቪዲዮ ላይ ገባሽ በደንብ ካፍልሻለሁ ብለኛል። ምን ደንብ አናችን ሁለት ቦታ ነው መከፍለው። አንተ ግን ሌላ የተሻለ ነገር የለህም? በወረቀት ይዘህ እንዴት ነው የኔን ቻናል ልቀው ነው እንዴ? ሶት ንቃለ ይምር በስቱዲዮ ልክ ነው የሚል አካውንት ነው እንዴ? እኔ ያላፈኩት ወረቀት ላይ ብዙ ጥያቄዎች አሉ። ስለዚህ ማለት ነው ምን አይነት ጥያቄ ሊሆን እንደሚችል ማስረዳት ይችላልላችሁ። ለምሳሌ ሰው ከሆነ ሰው ብላችሁ መጀመር ይችላልላችሁ። ኦኬ። አረፍተ ነገር ከሆነ አረፍተ ነገር ማለት ነው። ከዛ በኋላ እንግዲህ ምንም አይነት ቃል መጠቀም አይቻልም። 20 ሰከንድ 30 ሰከንድ በማስረጃ ጀምራ። ማታ ጥሩ ለሊት ነው ያሳለፍሽው፣ ወገብሽ ይናገራል። በኢትዮጵያ ህዝብ ይጃሉ ትክክለኛው ፍርድ እንድታደርግ እየጠቀሰኝ ነው። ለማንኛውም ሰው ክቡር ነው። እሺ። መላጣ ጸጉር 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 ጥቁር ሰይፉ በቀላሉ አረጋግጥ። ሰዓት አልቋል። የምር ምን ውሻ እንዲላል ልትወጂ አውቃቁ ነው የምር አውቃል። ድመት አይደል እንደሚለው ሚያው አትለኝም እኮ ሚያው አይቻልም። እሷ ላይ እኮ ነው የሚቀንሰው ዛታ የለው። ኦ የተከበሩት እኔ ገዳም እኔ ክሊፕ ሰራው እኔ ጨፍራለሁ እኔ አብሬጅ እና እኔ እናንተ ጨፍ እኔ እናሱ እንጨፍራለን እኔ እናሱ ገዳም እንጨፍራለን እኔ እናሱ ገዳም ክሊፕ ላይ አለ እኔ እናሱ ገዳም ላይ ተከፋፈልን እኔ እናሱ ገዳም ከተዋወቀን በኋላ ቤት መስርተን አብረን መኖር ጀመርን። አዳምና ሔዋን አይስ ደሞ ሰዓቱ አናቷ ላይ ማለት ነው። እኔ እሷ የሚያስቀኝ ምንድን ነው አጥቶ ከታኑ ለማስረዳት ነው እና ሪኮርድ እሺ ሶስት እኩል ምንም የመሶብ እንጀራ ያቀርብ ይመስል ምንድን ነው ግንባር የለም ብርት ሸልም ይመስል ሰው ነው ሰው ክር
አረፍተ ነገር ሰው ነው ነጭ አክተር ልጅ ነጭ Shulaland. No one's I'll tell. እኔ አላቀም ቆይታው ላይ ታካሊ ይገራርሙ ጥያቄ ፈሊት ምን ነው የተጠበቀባቸው እና የምትመለስ ታይመስለኝም ይመ አረ እኔ አላቀም አረ ታቋለ ደፋይ ነው ታቋለ አባ አስረዳው በጆሮ አስረዳው ሰው I don't know what you're doing. አይ ያኔ እንቁላል በምትታቀፍበት ጊዜ አብረን ነው ፈልፈለተልበት እስቲ አሁን ይመለሰው እሺ ታላይ ብብቴ ወጣከ ብብቴ ይዘህ ያጀ ነው አገኘው ላይ ብዙ ታንታለ I'm going to go to the hospital. Blindness. Eyes. Ein. So stand you ein! Ani ko yerne yemen as ne. Eyes as film mas ya film. As. Sigas. Yani as ein. As US. US as. Tara mina kana ko zi. Ai, ita masas ne gan nagre mas. ቁም አሳልፈኝ አሻግሪ ትራፊክ ተማሪዎች ይሻገሩ መኪና መኪና እየሄደ የነደው አቁም ሊፍት ትራፊክ መኪና ቁም 10 ሰከንድ ፓርኪንግ ፓርኪንግ ክፍያ የፓርኪንግ ትኬት ቆመክ ሳትከፍለኝ አምጣ በቃ ሰዓት አለ ወራጅ አለ መልስ አምጣ ወራጅ አለ እሺ ለማንኛውም ከ9 8 ናችሁ ሁለታችሁ እሺ ወሾ አውራ ተናደሩ ደነ ድመቶች ሰባ ከግማሽ አይ ለጥም አሰጣ ይሄ ካሜራውስ በመግባት የሚያረጉ ሰው ነው ለሰው መታለች ፎቶ ገበሪ ፋርመር ሰው ይሄ ፕሬዚዳንት
ብዙ ተጫውተናል ከማስታወቂያ በኋላ እንመለሳለን። ሰብስክራይብ አድርጉ። ለምን ያህል ፍላጎት እንደረች አይታችኋል። ስለዚህ ከአጭር ማስታወቂያ ተመልሰን መተናል። እንቀጥል። ፊል ድምጽ ማታ አይቻለም። አቫታር 5 ሰከንድ ይቀራችሁ። ምን ብሎ እንደገለጸው ነው እንጃ። ይሄ ምንድን ነው? አልቋል። አያር እንዴ? እሷ ፊልሙን ያሰበች ያው ለሃያ ካለች እኮ ታላቁላት ነበር ሰማያዊ ፈረስ እንዴ ነው የሚያዘልም እንዴ ታዲያ እና የሱ ኤክስፕሬሽን ብሮ ቀነስበት ሁሉም አንድ ላይ እኛ እነሱ ቤቶች ድራማ ጎረቤቶች ተጣሉ የሰፈር ጻፍ ያሮጊት ሰፈር ቤት የቤተሰብ ጎረቤቶች ሰዓት ጎረቤቶች ተጣሉ። አዎ ተጣሉ አይደለም የነገረኛ ጎረቤት ነው የሚሉት። ስለዚህ አልተመለሰም ሰዓትም አልቋል። ምንም ተቀርብሪ ነገረኛ ጎረቤት አረፍተ ነገር ከራስ ጋር ንግግር what bello machine ትገባ አሁን ይሄን ዲስ ኤክስፕሌን ማድረግ ምግብ ፈርፈር ቆንጣ ፈርፈር ዋው ሄ ፈራረው ምንድን ነው ያለች ራስ አሁን ለሷ መቀነስ ነበርብኝ አረረ አይ የርስ በርስ መታወቅ ነው። ይሄ እኮ ፌር አይደለም ታዲያ። እንደዚህ ለሚታወቅ ሰው እኮ ይሄ ጌም መጮት የለም። 5 ሰከንድ አረፍተ ነገር። እሺ ለማንኛውም እንትን 8 ለ ኖ 10 ለ 12 ናቸው። እሺ ኖ 8 ሰከንድ በላው ቁርጥ አማል ቁርጥ መመገብ ቁርጥ ምግብ ቀይራ ቁርጥ ነው ቢላ ሳህን ስጋ ቤት ስጋ በለው ስጋ ማሪ ስጋ ተመገብ ስጋ ሰዓት አልቋል። ቁርጥ ለነፍስ ግዜ ነቢል 10 ነው መቅዲ 12 እሺ እንዴ ማለት ነው እኔ ብዙ መድሽ የለ እንዴ ጥያቄ ለመጨመር ነው የማትሪክ ጥያቄ የምትወጡ ነው ይመስል እንዴ አይ እዚህ ጋር ጨዋታ አይዘን ሌላ ጨዋታ ማያዝ ምን ይሉታል ላይ አልቋል እንደዚህ ከሆነ እኮ እቺ ወንድ ላይ መደረብ ችግር የለባትም ማለት ነው አስር ሰከንድ ይቀራል። ሰዓት አልቋል። እንዴስ ጉዳይ አውቃም ገጥቷል። ወንዶች መልሳ ነበር አይ እና ምን ይሄ ምናም ጣውላ ቤታም ይሰሩ አውቃም። እሺ ኔክስት ነው ያ ወሰራ ታታ ማለት አጥቶ ልቀቅኝ ዳኛ ነው ለኔ ሰምታን አሁን እንትና ሰማማ ሊመታኝ እንት ነው እንኳን ኖ ባንተ አምሩ ተራ አንተ ማን ነው ወሰነ ይሄን ግዲ ጀምሯል። ወጥ ቤት ሽሮ ሽሮ በቂ ነው።
አርለም ሽሮ ብለዋል። ወጥ ሽሮ ወጥ ነው እና ሽሮ ወጥ ነው ኮዘና ወጥ ነው እንደሰማ ከባድ ጥያቄ ብላችሁ ምን ሽሮ ወጥ ይዛል መች መለስክ? በጣም ግን ፌር አይደለም። መለስ ሽሮ አልኩኝ። እኔ ላይ ከባድ ጥያቄ ስጠው እሺ። ነገር እግዚአብሔርን ፌሚኒዝም መከበር አለበት። እኔ ሴት ነኝ እና የእሱ ጥያቄዎችን ሽሮ ወጥ ምናምን እያደረጉ የእኔ ላይ የቆጡን አውርድ ብላ ብዙን ጣለች ምናምን ነገር ስራ የፈታ መነኩሴ ቆብ ቀዶ ይቀስፋል ነው አይደለም? ሴት ናት፣ የጎረቤታችን ልጅም ሴት ነች። ግን ዩ ጋይስ አር ናት ቢይንግ ፌር። አሁን ቀጣዩ ጥያቄ የምር አራት ደቂቃ ነው የፈጀባቸው ለመውጣት። ጥያቄው እነሱ በላ ለእሱ ንገር ቆቅለርኩ በጣም ኮስቲ አስራ ሁለት ለአስራ ሶስት ናችሁ። ይህን ከመለስክ እኩል ትሆናላችሁ። ጀምርላችሁ ሰዓት መረረኛ ቢጫ ነገር አሳይተኝ። እርድ ቅቤ ጸጉር ይቀባል? እግዚአብሔር ሆይ ዛሬው ቪዲዮ ይህንን ይመስል ነበር። አዘጋጅ እና የስቱዲዮ አባላቶች በጣም ነው የምናመሰግነው። ያው ሳልፈልግ አሸናፊውን አሳውቃለሁ። መጀመሪያ አሸናፊ ሽልማት ይኖረዋል ብዬ ነበር፣ ግን እኔ ማሸንፍ መስሎኝ ምንም አይነት ሽልማት የለም። ምን እየጠበቅሽ ነው? የምር ሽልማት የለም። ስለዚህ የመላው የስቱዲዮ አባላት እነዚህ ነበሩ። በጣም ነው የምናመሰግነው። የዛሬው ፕሮግራማችን አልቋል። ሁላችሁንም ወዳችኋለሁ። ፒስ